ምዕመኑ በዓላትን ከኮቪድ-19 ወረርሽኝ በመጠንቀቅ እንዲያሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳሰበች። የከተራና የጥምቀት በዓላት በመላው ኢትዮጵያ የክርስትና እምነት ተከታዮች ዘንድ ጥር 10ና 11 ቀናት ላይ ይከበራሉ። ጥምቀት ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት በማሰብ በክርስትና እምነት ተከታዮች ዘንድ የሚከበር በዓል ነው። የእምነቱ ተከታዮች በዓሉን ከዋዜማው ከተራ ጀምሮ በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች ያከብሩታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ የበላይ ኃላፊ ብፁዕ ዶክተር አቡነ አረጋዊ የከተራና የጥምቀት በዓላትን ለማክበር እየተደረገ ስላለው ዝግጅትና ኮቪድ-19 ለመከላከል መደረግ ስላለበት ጥንቃቄ ለኢዜአ ተናግረዋል። በዓሉ በደመቀ ሁኔታ ነው የሚከበረው። የቁጥርም ውስንነት የለም። ያው ካሁን በፊት እንደሚደረገው በዓሉ ይከበራል። ይሁን እንጂ በጥንቃቄ ይከበራል። ሁሉም የአፍና የአፍንጫ መሸፈኛ ያደርጋል። ስለዚህ ሕዝቡ ለጤናውም ለተሳታፊውም ለራሱም ጥንቃቄ ማድረግ ስለሚገባ ጥንቃቄ ያልጎደለው በዓል ነው የሚከበረው ለማለት ነው። ቤተ ክርስቲያኗ የከተራና የጥምቀት በዓላት በገዳማትና አድባራት በሰላማዊ ሁኔታ እንዲከበሩ ከአዲስ አበባ ፖሊስ ኮሚሽንና ከሌሎች የጸጥታ አካላት ጋር በጋራ በመሆን አስፈላጊውን ቅድመ ዝግጅት ማድረጓንም ብፁዕነታቸው አስታውቀዋል። ምዕመኑ በዓሉን በሰላማዊ መንገድና የኮቪድ-19 ወረርሽኙን በመከላከል ሊያከብረው እንደሚገባም ብፁዕነታቸው አሳስበዋል። ኮሮና ቫይረስ አሁንም ቢሆን ለዓለም ስጋት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሁለተኛ ደግሞ ሰላማዊ ሆኖ በዓሉ እንዲከበር ራሳቸውም እንደ አንድ ጸጥታ አስከባሪ መቁጠር አለባቸው። እንግዳ ነገር ሲኖር ለሚመለከተው አካል ጉዳዩን ማድረስ እና ሁሉም ለበዓሉ ድምቀት የራሱን ድርሻ መወጣት አለበት። በተለይም ሰላማዊ ሆኖ እንዲከበር ለማለት ነው። ለመላው የኦርቶዶክስ እምነት ተከታዮችና ለመላው ክርስቲያን እንዲሁም ለመላ ኢትዮጵያውያን በሀገር ውስጥም በሀገር ውጭም እንኳን ለ2013 ዓመተ ምሕረት በዓለ ጥምቀት በሰላም አደረሳችሁ። በዓሉም የሰላም፣ የፍቅር፣ የረድኤት፣ የመተሳሰብ፣ የመከባበር በዓል እንዲሆን እመኛለሁ። እግዚአብሔር በዓሉ የሰላም የበረከት የረድኤት ይሆንልን። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ታህሳስ 2012 ዓ.ም የጥምቀት በዓልን በማይዳሰስ ባህላዊ ቅርስነት መመዝገቡ ይታወሳል ሲል የዘገበው ባልደረባችን ሙሴ መለስ ነው።